እውነተኛ ሰላምን የሚሰጥ ትክክለኛውን ሀሳብና የተሰጠንን የተፈጥሮ ጸጋ የሚጠብቅ እምነት ይስጠን። የፈጠረን አምላካችን የሰራዊት ጌታ እግዚአብሔር ከክፋት፣ ከርኩሰት፣ ከምቀኝነት፣ እርስ በርስ ከመለያየትና ከመናናቅ አድኖ እውነተኛ ሰላም፣ እውነተኛ ፍቅር ይስጠን። በዚህኛው ትንሣኤ እውነተኛውን የፍቅር ትንሣኤ ያርግልን። አቤቱ የሰው ልጅ ሁላችንም ከዚህ ጥፋታችን እንድን ዘንድ እባካችሁ ልቦናችንን ለፍቅር ብቻ ክፍት እናድርገው። ከሐሰተኝነት፣ ከወሬኛነት፣ ካሉባልተኛነት እንዲሁም ሰውን ክቡር የሆነውን የሰው ልጅ ከመናቅ እንዳን። መጀመሪያ እኛ ማን ሆነን ሰውን ለምን እንደምንንቅ እንኳን ተመራምረን አልደረስንበትም እና ይህን ክፋታችንን ይዘን ዘመን በተቀየረ ቁጥር ፋሲካ፣ ገና፣ እንቁጣጣሽ እያልን ራሳችንን እናታልላለን። እስኪ እኛ እንለወጥ። ለዚህ ደግሞ የሃይማኖት ድርጅት ወይም የፖለቲካ አስተሳሰብ አይጠይቅም። የሚጠይቀው ቀናነትና ፍቅር ብቻ ነው። ስለዚህ እግዚአብሔር አምላክ እውነተኛውን ትንሣኤ ያምጣልን። መልካም በዓል። አሜን።